ሰላም እንዴት ናችሁ? ዳግማዊ-አባተ ነኝ። እንኳን ወደ 62ኛው ቱቶሪያል በሰላም መጣችሁ። ከዛ ወደ ቱቶሪያሉ ከመጀመራችን በፊት ስለ አንድ ነገር ልንገራችሁ። ዛሬ የምናየው ስለ ኤን ፕሮዳክቶች ነው። እዚህ ጋር ከዚህ ቀደም አንድ ነገር ልንገራችሁ ነበር። ዘርት ብሬክ ኪድን አላየሁትም በእርግጥ እስካሁን። ነገር ግን ሬቲንጉ ምናምን ደስ አይልም። ኮሜዲ ፊልም መቼም ቢሆን ሬቲንጉ አሪፍ አይሆንም፣ ለዛ ነው። ነገር ግን ቦክስ ኦፊስ ጥሩ ያስገኛል እና እሱም ከ60 ሚሊዮን በጀት ወደ ቦክስ ኦፊስ ያስገኘው 130 ነው 160 ሚሊዮን ዶላር ስለሆነ ለዛ ነው ዳውንሎድ ያደረኩት። አንደኛው ምክንያት። ሁለተኛ ምክንያት አለኝ እዚህ ጋር። ሁለተኛው ምክንያት አልነግራችሁም። ዲፋይን ክላስ ፕሮዳክት ዊዝ ሜምበርስ ኔም ኮስት ኳንቲቲ ኤንድ ካልክ ሬቪኒው ካልክ ታክስ ካልክ ፕሩፍ አለ። ከዚህ ቀደም የነበረው ቱቶሪያል ላይ እነዚህን ሰርተናቸው ነበር። በምን ለአንድ ማለትም ለኤን ፕሮዳክቶች ይቻል ነበር። ከዛ በኮንስትራክተርም ተቀብለን በኮንስትራክተርም አስገብተን እንዲሁም ደግሞ ከዩዘሩም ተቀብለን አስገብተን አይተን ነበር። ዛሬ ደግሞ ለኤን ፕሮዳክቶች ከዩዘሩ ተቀብለን አስገብተን እናያለን ማለት ነው። ስንት ፊልዶች አሉት? ኔም አለ፣ ኮስት አለ፣ ኳንቲቲ አለ፣ ሬቪኒው አለ፣ ሌላ ምን አለ መሰላችሁ? ፕሮፊት አለ፣ ታክስ አለ። ፋንክሽኖቹ ካልክ ኮስት ካልክ ሬቪኒው ነው ያልኩት እኔ። ካልክ ታክስ ካልክ ፕሮፊት። ሬቪኒው ማለት ኳንቲቲ ታይምስ ኮስት ነው። ታክስ ማለት ፕሮፊት ሬቪኒው ታክስ ማለት ሬቪኒው ታይምስ በሆነ ፐርሰንት ማለት ነው። ከዛ ለታክስ ይሰጣል። ታክስ ማለት ደግሞ ፕሮፊት ማለት ደግሞ ሬቪኒው ማይነስ ታክስ ነው ማለት ነው። ስለዚህ ወደ ዛሬው ስንሄድ አንድ ክላስ ብቻ ነው አሁን ያስፈልገኝ። ከዚህ ቀደም በነበረው ሁለት ክላስ ነው የተጠቀምኩት፣ ሜን እና ፕሮዳክት የሚባል ክላስ። አሁን ፕሮዳክት የሚባል ክላስ ብቻ ነው የምጠቀም ማለት ነው። ስለዚህ እዚህ ጋር መጻፍ አልፈልግም ከይቅርታ ጋር። ከዚህ ቀደም በሰራነው ቱቶሪያል ላይ ያለውን ኮፒ ፔስት ማድረግ ማለት ነው። ስለዚህ አረጋለሁ እንዳልኩት እዚህ ጋር ያሉትን ኮንትሮል ፕላስ ሲ ደክሞኛል። እዚህ ጋር እንደዚህ አረጋለሁ። ሌላ የሚያስፈልገኝ አለ። እስኪ ሲያስፈልገን እንጨምራለን። እዚህ ጋር ምን እናደርጋለን? ሜን ሜትድ ያስፈልገኛል። ስለዚህ ሜን ሜትድ ፐብሊክ ሜን ሜትድን ኮፒ ባደረገውስ እሱም የተሻለ ሀሳብ ነው። እሺ ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ይሆናል ማለት ነው። እሺ ከዛ የሚያስፈልገኝ ምን አለ መሰላችሁ? ትዝ ሲለኝ ሜን ሜትድ ከታች ሲሆን ደስ አይለኝም እኔ፣ ከላይ ሲሆን ነው ደስ የሚለኝ። ፐብሊክ ስታቲክ ሁለት ሜትዶች ያስፈልጉኛል። ቮይድ ኢንሰርት እና ስታቲክ የሆኑ ሁለት ሜትዶች ነው የሚያስፈልጉኝ። ሌሎች ሜትዶች የሚያስፈልጉኝ አለ ኮፒ ፔስት አሁን የምናደርጋቸው። ኮንትሮል ፕላስ ሲ ከዚህ ቀደም የሰራናቸው ማለት ነው። ያው ቱቶሪያልን ከዚህ ቀደም ያለውን ባታዩትም ችግር የለውም፣ ታዩትም ደስ ይለኛል። ዲስፕሌይ ለእናንተ ግን ችግር የለውም፣ ከዚህ መጀመር ትችላላችሁ። ለኤን ፕሮዳክት ከዛ ምን እናደርጋለን መሰላችሁ? እንትኖች እናምጣ። ይሄ ካልክ ምናምን የሰራናቸው የሉም ከዚህ ቀደም ስለማሳያችሁ ታዩታላችሁ ዝም ብላችሁ እና ተረዱታላችሁ። እዚህ ጋር የሚያስፈልገኝ ካልክ ሬቪኒው ካልክ ታክስ እና ካልክ ፕሮፊት። ኮንትሮል ፕላስ ሲ ከዚህ ቀደም የሰራነው ይሄ አሳያችኋለሁ። አሁን በትልቁ እንደዚህ አንቀሳቅሼ ምናምን ታዩታላችሁ፣ ግልጽ ይሆንላችኋል። ሌላ የሚያስፈልገኝ አሁን ኮንስትራክተር ስለማልጠቀም ምንድነው ሴተር ነው የሚያስፈልገኝ። ሴተር የሚያስፈልገኝ ከሆነ ደግሞ ሴተር እንትን እላለሁ ማለት ነው። ስለዚህ ከኢንሰርት እና ከዲስፕሌይ ታች ምን አደርጋለሁ? መጀመሪያ ጀነሬት እና ከዛ ሴተር እና ለኔም ለኳንቲቲ ለኮስት ማለት ነው አረጋለሁ። እሺ ሴተር እንደዚህ አረኩ። ከዛ ደግሞ ስሙን ዲስፕሌይ ስለማድረግ ዲስፕሌይ በማድረግበት ጊዜ ጌተር እንደሚያስፈልገኝ ትዝ አለኝ። ስለዚህ እዚህ ጋር ጀነሬት ላለው የታል ጀነሬት፣ ከዛ ጌተር ብዬ ለስሙ ብቻ ነው እንደዚህ አደርጋለሁ። ስሙን ዲስፕሌይ ማድረግላችሁ ሬቪኒውን ታክሱን እና ፕሮፊቱን ነው ዲስፕሌይ ማድረግላችሁ። ሌላ ምን የሚያስፈልገኝ ነገር አለ? ያለኝ አይመስለኝም። ስለዚህ አንድ ዜራ ያሳያችሁ በአጠቃላይ የሰራነውን ወይም ኮፒ ፔስት ያደረግነውን። እሺ ሳይዝን ጨምሬ ደግሞ ከለርቶች ላሳያችሁ። እሺ እንደዚህ በአጠቃላይ የሰራነው ይመስላል። ከዛ እዚህ ጋር ሜን ሜትድ ላይ ነው እና ጃቫ ፕሮግራም ስታርትስ አት ሜን ሜትድ ነው የሚላ። ከዛ እዚህ ጋር አሬ መሆኑን ለማመልከት እንደዛ አደረኩ። ከዛ ኒው እና ከዛ ፕሮዳክት ያለው። ከዛ እዚህ ጋር ትዝ ሲለኝ ስካነር እንደሚያስፈልገኝ ትዝ አለኝ። እስኪ ስካነርን እንትን አድርጌ አላሳያችሁም። ምንድን ነው የሚባለው? ግሎባል አድርጌ ሁሉም እንደዚህ አድርጌ ሁሉም ሜትዶች አክሰስ እንዲያደርጉት ነው መሰለኝ የሚባል፣ እርግጠኛ አይደለሁም። ነገር ግን ስታቲክ ካልሆነ ስታቲክ ሜትዶች አክሰስ ማድረግ አይችሉም። የስካነር ነው የጻፍኩትም ከላይ ኢምፖርት ስላደረኩት ነው ቀይ የሚያደርግብኝ። ግን
ዝም ብዬ ልጻፈው። ከዛ እዚህ ጋር እንደዚህ ነው። አልት ኢንተር ነው መሰለኝ የሚባል አልት ኢንተር ስለው ያመጣልኛል ስካነር። ከዛ ኢምፖርት አደረገልኝ። እንደምታዩት እችን ስታቲክ ካረኳት ስታቲክ ሜቶዶች ላይ መጠቀም እችላለሁ ማለት ነው። ካልሆነ ግን አክሰስ ማድረግ አይችሉም ስታቲክ ያልሆኑ ፊልዶችን ስታቲክ ሜቶዶች። ሚን ሜተድ ደግሞ እንደ ድንገት ምንድን ነው ስታቲክ ሜተድ ነው። ሌላ እንደ ድንገት ሳይሆን ስታቲክ ሜተድ ነው። ይቅርታ ስካነር መፍጠር አይጠበቅብኝም። ምን አደርጋለሁ ሰውየውን ወይም ሴትዮዋን እጠይቃታለሁ። ሃው መኒ ብዬ ሃው መኒ ፕሮዳክትስ ማለት ነው። መኒ ጽፍ እንዴት ነበር? ከዛ እዚህ ጋር ከላይ ደግሞ ምን አደርጋለሁ መሰላችሁ የኢንቴን የሚል ያስፈልገኛል ትዝ ሲለኝ፣ ምክንያቱም እዚህ ጋር እቀበልበታለሁ። ከዛ ደግሞ እዚህ ጋር ኤን ብዬ እኩል ይሆናል ብዬ ኤስ ዶት ኔክስት እንትላለሁ ማለት ነው። ከዛ እዚህ ጋር ለኤን እናሳልፋለሁ ማለት ነው። ከዛ ሁለት ሜትዶችን እጠራለሁ። ማንና ማንን ኢንሰርት ምንድን ነው አንድ ነገር ደግሞ በነገራችሁ ደስ የሚለኝ ጃቫ ላይ እንትን አይቻልም መሰለኝ ባይ ቫልዩ እንጂ በሬፈረንስ ፓስ ማድረግ አይቻልም። ነገር ግን አሬ ሲሆን ይቻላል። ሲ++ ላይም በተመሳሳይ። ከዛ እዚህ ጋር ኤን እናሳልፍለታለሁ። እዚህ ጋር ፒ እና ኤን እናሳልፋለሁ። ቀይ ያደረገብኝ ለምንድን ነው? ምክንያቱም እዚህ ጋር ስለሌለ ማለት ነው። እዚህ ጋር አሬ መኖር አለበት። እዚህ ፒ ከዛ እንደዚህ ብዬ ሳይዝ ልቀንስላችሁ እንዲታያችሁ። ከዚህ ጋር ኢንቴን እንላለሁ ማለት ነው። እሺ እችኑ ራሷን ኮፒ አደርጋታለሁ እዚህ ጋር ለዲስፕሌይ። ከዛ እዚህ ጋር ከዩዘሩ እንቀበል ነው። እሺ ኤስአውት ብዬ ኤስአውት ግን ያስፈልገኝም እዚህ ጋር ፎር ሉፕ ነው የሚያስፈልገኝ። ከዛ እንደዚህ አደርጋለሁ። ከዛ አይ እላለሁ ከዜሮ አሬ ስለሆነ ከዜሮ ነው ኢንዴክስ ነው የሚጀምር። ምን ፒኤችፒ ላይ ምን የሚባል አሬ አለ አሶሲኤቲቭ አሬ ምናምን የሚባል አለ። በእርግጥ እዚህ ላይም አለ መሰለኝ በእንትን ይቻላል። ይሄ በስትሪንግ ብቻ ዳታ ስትራክቸር ላይም አለ መሰለኝ። እሺ ወደፊት እንሂድ። ከዛ አይ ለዛን ከዛ ምንድን ነበር ኤን ሴሚኮለን አይ ከዛ ፕላስ ፕላስ ከዚህ ጋር ምን እላለሁ መሰላችሁ ኤስአውትዬ ፕሮዳክት ትላላችሁ። ከዛ እዚህ ጋር ፕላስ ትላላችሁ። እዚህ ጋር ስፔስ ባደርግ ደስ ይለኛል። ከዛ እዚህ ጋር ኤን ፕላስ ዋን ልበል። ከዛ እዚህ ጋር እንደዚህ ላድርግበት፣ ምክንያቱም ኤን ፕላስ ዋን ሳይሆን አይ ፕላስ ዋን ፕሮዳክት ቱ እንዲልልኝ ስለፈለኩ ነው። ከዛ እዚህ ጋር ኤስአውት ብዬ ከሰውየው ልቀበል ነው። ስለዚህ ኔም እለዋለሁ። ከዛ ኔም አስገባ ማለት ነው ኔም ስል። ከዛ ምን እላለሁ ኤስ ዶት ኔክስት ስትሪንግ እንደሆነ ትዝ ይለኛል። ከዛ ይቅርታ እንደዚህ አደርጋለሁ። ከዛ እንደዚህ ብዬ ጌት እንዳደረኩ ተስፋ አደርጋለሁ። ሴተር እንዳደረኩ ተስፋ አደርጋለሁ። ሴት ኔም ከዛ ኮንትሮል ፕላስ ኤክስ ስለዋለሁ እዚህ ውስጥ አስገባዋለሁ ማለት ነው። አንዱን ከሰራው ኮፒ ፔስት ነው። እሺ ለሶስቱም ኮፒ ፔስት እናደርጋለን። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ። ከዛ እዚህ ጋር ሴት ምን ላለ መሰላችሁ ኔም ብሎ ምንድነው ኳንቲቲ። ከዛ እዚህ ጋር የኳንቲቲ ኢንቲጀር ስለሆነ ወደ ኢንት ቀይረዋለሁ ማለት ነው። እዚህ ጋር ደግሞ ኳንቲቲ እለዋለሁ። እዚህ ጋር ኳንቲቲ ኮስት ሲቀር ነው ደስ የሚለኝ። እሺ እዚህ ጋር ኳንቲቲ ላክ ኳንቲቲ እንደዚህ መሰለኝ። ከዛችን ከማላክናት እዚህ ባረጋት ከዛችን ደግሞ እንደዚህ ከታሪኬ እንደዚህ አድርጌ ከዛ ትንሽ ወደዚህ ዝቅ በል። ከዚህ ጋር ወደ ምን ቀይረዋለሁ ወደ ኮስት ቀይረዋለሁ ማለት ነው። ከዛ ኮስት ደግሞ ደብል ስለሆነ ኔክስት ደብል ነው የሚባል ማለት ነው። ሰዓታችን አልቋል እያለ ነው፣ እኛ ልንጨርስ ነው። እሺ ከዩዘሩ ተቀበልን ሰክሰስፉሊ። ከዛ መጨረሻ ላይ በአንድ ፕሮዳክት እና በሌላኛው ፕሮዳክት መካከል አዲስ ላይ እንዲኖር ስለምፈልግ እንደዚህ አደርጋለሁ። ከዩዘሩ ሰክሰስፉሊ ተቀበል ተስፋ እያደረኩ ነው። አሁን ደግሞ ዲስፕሌይ እናደርግለት ለዩዘሩ። ዲስፕሌይን ግን እንዳልኳችሁ መጽሐፍ ሰልችቶኛል፣ ደክሞኛል። ስለዚህ እችን ኮፒ ላድርጋት ከውስጥ ያለችውን ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ። ከዛ ሌላ ደግሞ ዲስፕሌይ ስለሆነ ከዚህ ቀደም በነበረው ቱቶሪያል ሰርተናል። ባታዩትም ችግር የለውም አትጨናነቁ። ኮፒ ፔስት አደርገዋለሁ። ከዛ ታዩታላችሁ ግልጽ ይሆናል። ኢኒሜተር ላይ ነው ፕሪንት ያደረግን እዚህ ጋር እነዚህ ማለት ነው። ከዛ ባለፈው ፕሪንት ሳደርግ አላሳየኋችሁም፣ በአሁኑ አሳያችኋለሁ ብዬ የሆነች ነገር አሳያችኋለሁ። ፕሪንት በምታደርጉበት ጊዜ ደብል ነምበር ከሁለት በላይ እንትን ሊልባችሁ ስለሚችል
እዚህ ጋር አይ መጨመር ነው። ምክንያቱም አሁን ለኤን ፕሮዳክት ነው። ከዛችን ደግሞ ለአራቱን ኮፒ እናደርጋለን። ለምንድነው እንትን ያስፈልገው ኦብጀክት መፍጠር ያስፈልገው? ምክንያቱም አይታችኋቸው እንደሆነ ካል ፕሩፍ፣ ካልኩሌት ታክስ፣ ካልኩሌት ፕሩፍ፣ ካልኩሌት ፕሮፊት ይቅርታ፣ ካልኩሌት ሬቨኑ ምንድናቸው? ስታቲክ ሜተድ አይደሉም። ስለዚህ የግድ ኦብጀክት መፍጠር ያስፈልጋል። ለዛ ነው ያለ ኦብጀክት አክሰስ ማድረግ አይችሉም፣ ስታቲክ ሜተድ ስላልሆነ ቀይ ያደርግባቸዋል። እዚህ ጋር ምልክት እንደዚህ ብናደርገው ምን ይላል? ነን ስታቲክ ሜተድ ካልካስ ካንስ ቢ ሪፈረንስድ ፍሮም ስታቲክ ኮንቴክስት ይላል ማለት ነው። ኮንቴክስት ነው ኮንቴክስት። እሺ ኮንቴክስት ፍሎ ደስ ይለኛል። ከዛ ዲስፕሌይ ያደረኩላችሁ የቀረኝ ምን አለ? ኤክስኪዩት ማድረግ ብቻ ነው የቀረን መሰለኝ። እንትን ማድረግ ያልኳችሁን ነገር ማድረግ። እሺ ስትሪንግ ትላላችሁ፣ ከዛ ነጥብ ትላላችሁ፣ ፎርማት ይመጣላችኋል። ከዛ ሳይዙን እንቀንሰው እንዲታያችሁ ስለምፈልግ እቺን ኮንትሮል ፕላስ ኤክስ ስላለው ሳይዙን እንጨምራለን የተወሰነ። እዚህ ጋር እናርጋት፣ አሁን እንቀንስ። ከዛ እዚህ ጋር ሁለት ደብል ኮቴሽን ላርግ፣ እንደዚህ ላርግ። ከዛ እዚህ ጋር አምፐርሰንድ ሳይን ላርግ። ከዛ ነጥብ 2 ኤፍ ላለው ማለት ነው። አሁን እቺን ነገር ኤስኪዩኤል ተምራችሁ ከሆነ ግልጽ ይሆንላችኋል። ኤስኪዩኤል ሁለት መምህር ምርጥ መምህር ነው ያስተማረኝ። ብቻ ጎበዝ ናቸው ሁለት መምህሮች እና ምርጥ ቱቶሪያል ነው የሰራሁላችሁ። ሊንኩን ዲስክሪፕሽን ላይ ሳይሆን ማስቀምጥላችሁ እንትን ይሄ ምር የሚባል ካርድስ የሚባል አለ በስተቀኝ ራስጌ ላይ ታገኙታላችሁ። አሁን እሱን ገብታችሁ ማየት ትችላላችሁ። ወደ 25 የሚሆን ቱቶሪያል መሰለኝ። እና አሁን ይሄ የሚለው ፐርሰንት የሚለው ምንድነው? ከዚህ በፊት ላለው አልጨነቅም። ከዛ ከዚህ በፊት ያለውን ሳልጨነቅ ነጥብ ካገኘህ ይለዋል። ነጥብ ካገኘህ ከዛ በኋላ ሁለት ፍሎቲንግ ፖይንት ብቻ አድርግበት ፎርማት በምታደርግበት ጊዜ። ስለዚህ ለዚህ ከሰራው ለሌሎችም ኮፒ ፔስት አደርጋለሁ፣ አልጽፍም ማለት ነው። መጻፍ ያስጠላል ሁሌ። እሺ ከዛችን ወደ ምን ቀይራታለሁ? ወደ ታክስ ቀይራታለሁ ማለት ነው። ወደ ታክስ ኢቬዥን። እሺ ደግሞ ወደ ፕሮፊት ቀይራታለሁ። አጠቃላይ እየሰራ ነው። ሳይዝ ሲቀነስ ይሄን ይመስላል። እሺ ሳይዝን ጨምሬ ደግሞ ከላይ ወርታች ላሳያችሁ። ይሄን ይመስላል። ቆይ ልቀንሰው ነው። እሺ እንደገና ላሳያችሁ። በአጠቃላይ የሰራ ነው። ይሄን ይመስላል። በቃ አሁን ስህተት እንደሌለም ተስፋ እያደረኩ ኤክስኪዩት አደርጋለሁ። ፕሮዳክት ዶት ሜንን ማለት ነው። ተሳረገው ሃው መኒ ብሎ ይጠይቀኛል። 2 ከዛ ለምን ዲስፕሌይ ያደርግ መጨረሻ ላይ ነበርኩ። እሺ ተሸጉጃለሁ። ስቀበል ሳይሆን እንትን ስል ነው ይሄ መሆን ያለበት። ይቅርታ ትልቅ ስህተት ሰርቻለሁ። ዲስፕሌይ በማድረግበት ጊዜ ነው። እሺ ሌላ ሲስተም አውትፑት ላይ ነው ዲስፕሌይ በማድረግበት ጊዜ ነው። እሺ እስኪ እንደገና ላሳያችሁ። አጠቃላይ እየሰራ ነው። ሳይዝ ሲቀነስ ይሄን ይመስላል። ከዛ ሳይዝን ጨምሬ ደግሞ እስኪ እዚህ ጋር አስተካክላትና እሺ ሳይዝን ጨምሬ ደግሞ ከላይ ወርታች የሰራ ነው ይሄን ይመስላል። ከዛ ሜን ዶት ሜንን ፕሮዳክት ዶት ሜንን ኤክስፔክት እናድርግ። እሺ ስህተት ባይኖረን ደስ ይለኛል እንዳነሳሳት። ከዛ እዚህ ጋር የስሙ ምን እላለሁ? ላምበርጊኒ። ከዛ መሰላችሁ እዚህ ጋር ምን ማድረግ ያለብን? እንትን ማድረግ ኦብጀክት መፍጠር ነበረብን ማለት ነው። እዚህ ጋር እንትን ከማስገባታችን በፊት እዚህ ጋር እንደዚህ ማድረግ ያለብን። ይሄን ተሳስቼ ቲቸር እንትን ብሎ ነበር ሃንዳውትን የአክቲቪቲውን የሰጧችሁን አላየሁም ማለት ነው ብሎ እንትን ብሎ ነበር። አሁንም ተሳሳትኩ በድጋሚ። እዚህ ጋር ኮንስትራክተር አያችሁት? እዚህ ጋር ሲሆን ኦብጀክት የሚፈጠርበት፣ እዚህ ጋር ሲሆን ኦብጀክት ሳይሆን የፈጠር ኦብጀክት አልፈጠርንላቸውም። ብቻ ብዛቱን ተናግረናል ምን ያህል እንደሚይዝ ምናምን 100 ሪፈረንስ ላይ ብቻ እንደዛ ነገር። በዚህኛው ግን ለእያንዳንዱ ኦብጀክት መፍጠር አለብን። ለፒአይ ለፒ0ም ለፒ1ም እንደዚህ መፍጠር አለብን ማለት ነው። ይሄ መሰለኝ ስህተቴ። ከዚህ በላይ ስህተት ባይኖረኝ ደስ ይለኛል። መቋቋም አልችልም። እስኪ አጠቃላይ የሰራ ነው የሚለው ሰልችቶኛል፣ ግን ማሳየት አለብኝ። አሁንም ስቲል እኔ አልወድም። ስለዚህ የማልወደውን ነገር አላደርግባችሁም። 3 ጊዜ ቢሆንም ላሳያችሁ። እሺ ከዛ ራይት ክሊክ አድርጌ እንደዚህ አደርጋለሁ ማለት ነው። ከዛ 2 ላምበርጊኒ ኮስቱ $500,000 ነው።
እርግጠኛ አይደለሁም ግን እንደዛ መሰለኝ። ኳንቲቲ 2 ኔም ሌላ ባይስክል ሳይክል ጽፈት ነበር ሳይክል እንደዚህ። ከዛ ኮስቱ ስንት ነበር መሰላችሁ? ድሮ ቆይቷል። ኳንቲቲው 1 ይሆን። ከዛ እዚህ ጋር ፕሮዳክቷን ብሎ ላምበርጊኒ 1 ሚሊዮን ዶላር ታክሱ ይሄን ያህል ነው፣ ሲቀንስበት ይሄን ያህል ነው። ፕሮዳክቱ ባይስክል እንደዚህ ታክሱ ይሄን ያህል ነው። ፕሮፊቱ ፕሮዳክት ነው ያልኩት፣ ፕሮፊቱ እንደዚህ ነው ማለት ነው። ይሄን ይመስላል ማለት ነው። በሚቀጥለው ደግሞ ይሄኛውን ኤክሰርሳይዝ እንሰራለን ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወሉ ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ነው።